ጤና ይስጥልን የተወደዳችሁና የተከበራችሁ ያሻም ቤተሰቦቻችን በምን ፈልጋሉ ፕሮግራማችን ባለም ሲኒማ ተገኝተን የሳምንቱን ቲያትርና ፊልሞች ጥቆማ ልናደርሳችሁ ወድድን አብራችሁን ቆዩ የተወደዳችሁና የተከበራችሁ የአሻም ቤተሰቦቻችን የዓለም ሲኒማ ቆይታችን እንደቀጠለ ነው። ከስራ አስኪያጁ ጋር ቆይታ አድርገን ደግሞ ጥቆማዎችን አግኝተን እንመለሳለን። አቶ ኤልያስ፣ በቅድሚያ እዚህ ፕሮግራም ላይ ስለተገኘህ አመሰግናለሁ። ስምህንና የስራ ፖዚሽንን አስተዋውቀን እስቲ እንተዋወቅ። ኤልያስ ዮሴፍ እባላለሁ፣ የዓለም ሲኒማ ስራ አስኪያጅ ነው። በዓለም ሲኒማ የሚሰጡ ዋና ዋና ሰርቪሶች ምንድን ናቸው? እንግዲህ ዋናው ፊልም ነው፣ የሀገረኛ ፊልሞች ብቻ። ዓለም ሲኒማ የሀገረኛ ፊልሞች ቤት ስለሚሆን የሀገረኛ ፊልሞች እናሳያለን። አሁን ላይ ደግሞ በጣም የተመረጡና ቤስት ወይም ምርጥ የሆኑ ቲያትሮችን መርጠን እናሳያለን። የታዩ ያሉ ቲያትሮች አሉ። አሁን ላይ ምን ያህል ፊልም እና ቲያትሮች አሉት? በአጠቃላይ ለእይታ ወደ 5 ፊልም እና ወደ 2 ቲያትር አለን በእይታ ላይ የታዩ ያሉ ማለት ነው። በሳምንት ውስጥ የሚታዩት ነው። እስቲ ለተመልካቾቻችን ያሉትን ፊልሞች እና ቲያትሮች ግለጽልን በስም። እዚህ ፖስተሮቻቸው እዚህ ባክግራውንዳቸው ላይ አሉ። በዚህ ሳምንት የገባ ፊልም ያለን ሚያዝያ የሚል ፊልም ያለው፣ ፍቅር አለው፣ ኮሜዲ አለው፣ ድራማ የድራማ አይነት ዘውግ ያለው ፊልም ነው። ጣ የምትወጣው በምስራቅ ሳይሆን በእኔ በኩል ነው። በአንተ በኩል ከወጣሽ በማን በኩል ልትገባ ይሆን? ጸዲ፣ በጣም ነው ማፈቅርሽ። እንደዚህ ብፈቀር ብለሽ ከምታስቢ በላይ ነው ማፈቅርሽ። እኔ ማፈቅርሃለሁ። እናንተ ፍቅር እኖራችሁታል። አሁን የሰብለ እንዳይበዛበት ፍቅር ፍቅር ይባላል። መቃብር በመቃብር የሆነ ፍቅር፣ አይ ፈገግታ፣ አይ ደስ ደስ። አንድ ድገም። እሺ ድገም። አይ ፈገግታ፣ ይኸው ፈገግታ። አንድ ድገም። ለአንቺ የሚያፈቅረኝ ሴት የለም። እንደ ቀልድ በቃኝ ብለሽ ትመጫለሽ? ለአጠቃላይ የዚህ ሳምንት ፕሮግራም ፊልሞችን ሁሉንም መጥቀስ ትችላለህ? በዚህ ሳምንት የታዩ ያሉትን ነው። ዘውድና ጎፈር አለ፣ የሀገር ምስጢር አለ፣ እዚህ ጋስ የሚስቴ ባሎች፣ የሚስቴ ባሎች ቲያትር ነው። ሮብሮ የሚታይ ሚሽተን ማንተኝቷል። አይሉም አይሉም። ቀን ያበደለታ ይደረጋል። ሁሉም የሚስቶቼ ባሎች ቲያትር ነው። ቆንጆ ቲያትር ነው። ከመጋረጃው ጀርባ ቲያትር አለ። ፖፑላር ቲያትር ነው። ይሄ ቆየት ብሎ እነዚህ ሁለቱ ይታያል። ከመጋረጃ በስተጀርባ ቆየት ያለ ቢሆንም እንኳን እንደ አዲስ ወቅቱን ጠብቆ በጣም ተመልካችን የያዘ ቲያትር ነው። እውነት ነው። ምን ይመስላል የህዝብ ስሜት በዛ ላይ? ረክቶ ነው የሚወጣው። ሰው ረክቶ አጨብጭቦ ነው የሚወጣው። ያዝናናል፣ ያስቃል። መልዕክቱን ጥሩ ሀገራዊ መልዕክት ያዝናል። ብዙ ተዋናዮች የሚሳተፉበት አትሊስት ክሩ ሙሉ ከአስር ሰው በላይ ነው ያለው እዛው። ደራሲው፣ ዳይሬክተሩ፣ አዘጋጁ እና በማክሰኞ እና አርብ ላይ ነው የሚታየው። 7 ተዋናይ ይተውኑበታል እና በጣም ምርጥ የሚባል ቲያትር ነው። አንጋፋና ወጣት ተዋናዮች ተሳትፈውበታል። እውነት ነው። ከዚህ በፊት በቲያትሩ ያላየናቸው የፊልም ተዋናዮችም ተካተዋል መሰለኝ። ስንት ቲያትሮች? 5 ቲያትሮች እና 5 ፊልሞች እና 2 ቲያትሮች አሉን ማለት ነው። 4 ፊልሞች፣ 2 ቲያትር አለ። 5ኛው ፊልም አርብ ነው የሚጀምረው። እንግዲህ በአንዳንድ ምክንያቶች የሲኒማው ዓለም ተቀዛቅዞ እንደገና እንደ አዲስ እያንሰራራ ይገኛል እና አጠቃላይ አሁን ላይ የህዝብ ስሜት ለሲኒማ ምንድን ነው ያለው ሁኔታ? አሁን ላይ በጣም የተነቃቀ ሁኔታ ነው ያለው። ጁላይ ጁላይ ጨርሰናል። በፈረንጆቹ ላይ ሪፖርት ዛሬ አውጥተን ነበር የወር ሪፖርት እና ኦልሞስት ከ30 ሺህ ሰው በላይ ነው እኛ ጋር መጥቶ የነበረው
በዚህ አንዱ ቢዝነስ ማለት ነው። በጣም በዚህ ክረም ጥሩ ሁኔታ ላይ ነው። ጥሩ ለነገሩ ረጃጅም ሰልፎች ነው ይታዩ። 30 ሺህ ያዳራሽ ሁለት አዳራሽ አለ አስተናግደል። አዎ ሁለት አዳራሽ አለ። ዓለም ሲኒማ ፊልሞችንም ሆነ ቲያትሮችን ሲቀበል ምንድነው መስፈርቱ? እናያለን፣ መርጣለን፣ ገመግማለን። እና መስፈርታችን በዋናነት ስሜት ይገዛል፣ ያስቀምጣል፣ ተመልካችን ያዝናናል፣ አይሰለችም፣ አይደብርም የሚለውን ነው እስካሁን ያለን። አሁን ላይ ግን ተመልካቹ ፕሮዳክሽንን በጣም እያየ መጥቷል። የፕሮዳክሽን ኳሊቲ የምስል የድምፅም እያየ መጥቷል። አሁን ከዚህ በኋላ በምናደርገው መረጣ ደግሞ ቤዚክ ፕሮዳክሽኖችንም እናያለን ማለት ነው። ፕሮዳክሽኑ ሚኒመም መስፈርቱን ካላሟላ ያው የምንጨክንበትና የምንመልስበት። ዓለም ሲኒማን ከሌሎቹ ሲኒማዎች ለየት የሚያደርገው ምንድን ነው? ምናልባት በማስተዋወቅ ደረጃ ሊሆን ይችላል፣ በሲኒማው ጥራት ሊሆን ይችላል። ብቻ የሚለይበት ተመልካችን ወደ እናንተ የሚያመጣበት የተለየ የምትለው ነገር ምንድን ነው? አንደኛ ፊልም መምረጥ፣ ቲያትር መምረጥ ተመልካቾቻችን ሊያስደስት የሚችል የሚለውን እየመረጠን መስፈርታችን ከተመልካቹ እኩል እያጠነከርን ነው የምንሄደው። እያጠነከርን ደረጃውን ጥራቱን ከፍ እያደረግን እንሄዳለን። ጥራት ላይ እንሰራለን። ጥራት ሲል የፊልም ጥራት አለ። ለቤታችን አፕግሬድ እያደረግን ነው የምንሄደው። ሁለተኛ ደረጃ ደግሞ ለተመልካቾቻችንም መረጃ በመስጠት ህትመት እንደዚህ ውድ ሳይሆን በፊት እንግዲህ እዛ ባክግራውንድ ላይ መጽሔቶች አሉ። ከአስራ ምናምን ዓመት በላይ በነፃ ወደ 20,000 መጽሔት እናድል ነበረ። እዛ መጽሔት ላይ የፊልም መረጃዎች አሉ። ፊልሙ ምን አይነት ነው፣ ማን ማን አለበት፣ ዲቴል መረጃ ይጻፍ ነበረ። አሁን ህትመት ሲወደድ ዲጂታላይዝ አድርገነዋል። ዲጂታላይዝ አድርገን ቴሌግራም ላይ ፌስቡክም ላይ ዌብሳይታችንም ላይ አለ። እነዚህ መረጃዎች የፊልም ተመልካቹ አይቶ እንደሚሉ ነው መርጦ የሚመቸውን እንዲመርጥ ያውም ሁሉንም ፊልም ተመልካች እንዲህ አይደለም ፑሽ የምናደርገው የሚስማማውን ነው። አንዱ ፊልም ለተወሰነው ተመልካች ሊመቸው ይችላል፣ የተወሰነው ደግሞ ላይመቸው ይችላል። ቴስቱ አንዳንድ ጊዜ ተመልካች ኮሜዲ ሊፈልግ ይችላል፣ የሆነ ጊዜ ደግሞ ኮሜዲ ሳይሆን ሲሪየስ ስቶሪ መረር ያለም ስቶሪ ሊፈልግ ይችላል። የምን ኮሜዲ የሚላለን እንደ ቴስቱ እንዳይለው። አሁን እኛ መረጃ የምንሰጥበት ጊዜ ፕሮሞሽን የምንሰራበት ጊዜ ነው። ፕሮሞሽን ሰራ ሁሉንም ፊልም የግድ ይሁ ሳይሆን የሚመቻችሁ ነው። ፕሮሞሽን አይቶት የማይመቸውን ፊልም ትቶ ወደሚመቸው እንዲሄድ ነው ይህንን እንሰራለን። ለምን ትልቁ የምንም ቢዝነስ ቁልፍ ከስተመር ነው። ከስተመር ኤክስፔክቴሽን ኤክሲድ ማድረግ ወይም ደንበኛ ከሚፈልገው በላይ ሆኖ መገኘት ማለት ነው። እሱን ለማድረግ እንግዲህ ያለማቋረጥ እንሰራለን። በጣም ጥሩ። እንግዲህ ያው ሁሉም ካምፓኒ የራሱ ግብ ይኖረዋል እና ዓለም ሲኒማም የራሱ ያስቀመጣቸው ግቦች ይኖራሉ። እንደው ምንድን ናቸው? የዓለም ሲኒማ ግብ በቅርብ ጊዜ አዲስ አበባ ላይ ተጨማሪ ሲኒማ ቤት ለመገንባት እናስባለን። በቅርብ ጊዜ ዋናው ግባችን የኢትዮጵያ ፊልም ኢንዱስትሪ የኢትዮጵያ ፊልም ኤክስፖርት እንዲደረግ ነው። ቡና ኤክስፖርት እንደሚደረገው ሌሎች ነገሮች ኤክስፖርት እንደሚደረጉ የኪነ ጥበብ ስራ የዚህ የፊልም ስራዎች ኤክስፖርት እንዲደረጉ ማገዝ ነው። እንግዲህ የአሻም ቡፌ ቤተሰቦቻችን የዓለም ሲኒማ ቆይታችን ይህንን ይመስል ነበረ። በቂ ጥቆማ እንዳገኛችሁ ተስፋ እናደርጋለን። ሳምንት በተለየ ፕሮግራም እስከምንገናኝ ከቀሪ የአሻም ቡፌ ዝግጅቶቻችን ጋር እንድትቆዩ እንጋብዛለን። ሰላም።